በጣም በከፍተኛ ደረጃ ይሰራ ነበር። እሱም ራሱ ፖለቲካ አለው፣ የራሱ ፖለቲካ ነበረው። በተለይ በቤተክርስቲያናችን ደረጃ በ16ኛው መቶ ክፍለ ዘመን የተነሱ አገር በቀል መናፍቃን ነበሩ። አገር በቀል ሀራጥቃውያን ማለት ነው። ምን ማለት ነው? አሁን ለምሳሌ በዚህ ዘመን የምናየው ከውጭ ሀገር የመጡ ናቸው ብዙዎቹ። በኢትዮጵያ ምድር ላይ የምናያቸው ከኦርቶዶክስ ውጭ ያሉት መጤዎች ናቸው፣ ከውጭ የመጡ። እነዛኞቹ ግን ሀራጥቃውያን ከሀገር የበቀሉ ናቸው እና ደቂቀ እስጢፋ ይባላሉ። ምናልባት ይህንን ሰምታችሁት ይሆናል። ይህንን ነገር ደግሞ ኤርሚያስ ምናልባት ተመልክተ ከሆነ የመለስ ዜናዊን ታሪክ የጻፈው ሙልጌታ ደባልቄ የመጽሐፉን ስም ረሳሁት፣ በአንድ መጽሐፉ ላይ በደንብ አድርጎ አስገብቶታል። እና ያንን እነዚህ ሰዎች የሚነሱት ከሰሜን ትግራይ ነው። በዚህ የተነሳ መጥተው ግን ተከራክረው በሃይማኖት ክርክር የተረቱት ደብረ ብርሃን ላይ ነው። ስለዚህ የአሁኑ መንግስት አመጣና የሸዋና የትግራይ በሚል በዚህ በኩል የፖለቲካ ስሜት ሲሰጠው፣ በውስጥ በኩል ደግሞ ደቂቀ እስጢፋን ቤተ ክርስቲያን እንድትቀበል ከፍተኛ ጫና ያደርግ ነበር እና በዚህ መጽሐፍ ላይ ጋላህቲ ሰጊ የሚለው መጽሐፍ ካስታወስከው፣ ጋላህቲ ሰጊ አስታሳውሰው አንተ ከወጣ በኋላ የተጻፈ ይመስለኛል። ሙልጌታ ደባልቄ የተባለው ሰው ሙልጌታ ደባልቄን ታውቀዋለህ እርግጠኛ ነኝ። ማስታወቂያ ሚኒስትር የነበረ እሱ የጻፈው መጽሐፍ ነው እና በዚህ ላይ ደቂቀ እስጢፋን እንደ አንድ የሃይማኖት ርዕዮት ተገፍተዋል፣ በጣም አስተዋዮች የነበሩ ተብሎ በደንብ አድርጎ መጥቷል እና ያን ያ ሃይማኖት አዚፍ ትግራይን እንደሚወክል ተደርጎ ነው ሊቀርብ የተፈለገው። ትግራይ ግን ምንጊዜም ኦርቶዶክስ ተዋህዶ ነው፣ ምንም አንድና ሁለት የሌለው ማለት ነው፣ በተለይ በኑፋቄ ደረጃ በተአምር እና ያ የአስተሳሰብ ከማን አስተሳሰብ ጋር ይዋሃዳል መሰለህ? አሁን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ እንዲፈጠሩ የታሰቡ ሰው በልማድ ተሐድሶዎች የሚላቸው ነገር ግን ሀራጥቃውያን የምንላቸው የእነሱ መሰረት እነዚህ ናቸው። ለስዕል አንሰግድ፣ ለቅዱሳት ስዕላት አንሰግድም፣ ለእመቤታችን ለቅድስት ድንግል ማርያም አንሰግድም የሚሉ የምንሰግደው ለስላሴ ለእግዚአብሔር ብቻ ነው የሚሉ ናቸው እነዚህ እና በዚህ በንጉሱ አጼ ዘረ ያዕቆብ ዘመን ክርክር ተደርጎ ተረድተው ያው የሚገባቸውን ቅጣት ተቀብለው ተሰናብተዋል በጊዜው እና እንደው ድንገት እሱ ላይ አትኩሮ በተለይ የነ ሽፈራው ተክለ ማርያም ዶክተር ሽፈራው ተክለ ማርያም በዚህ በፌዴራል ጉዳዮች የሃይማኖት ዴስክ ላይ በጣም ተጽዕኖ ያደርግ የነበረው እኛም ቤተክርስቲያን ውስጥ የነበሩ የዚህ የሀራጥቃ መንፈስ አራማጆችን በከፍተኛ ደረጃ ፕሮሞት ያደርጓቸው ነበር። አሁን ከቤተክርስቲያኒቱ ተለይተው የወጡት ስም መጥቀስ እችላለሁ፣ እነ በጋሻው ደሳለኝ የሚባሉ እነ ሌሎቹም የሱ ተረፎች ከፍተኛ እገዛ ይደረግላቸው የነበረው በነ ዶክተር ሽፈራው ተክለማርያም ነው እና እንደው ጥቂት እሱንም ጨመር አድርገህ እንድታየው ስለፈለግኩ ነው። አይ በጣም ጥሩ ነው እኔ